ሰላም እንዴት አላችሁ? እንኳን ለኢፌክስ ሀበሻ በደህና መጣችሁ። በዚህ ቪዲዮ ስለ ካንድልስቲክ ፓተርኖች በደንብ እንማራለን። የምንማረው እዚህ ጋር የምታዩትን ዘ ካንድልስቲክ ትሬዲንግ ባይብል የሚባለውን መጽሐፍ ተጠቅመን ነው ማለት ነው። ይህ መጽሐፍ የተጻፈው እዚህ ጋር በምታዩት ሙኒሳ ሆማ እንደዚህ አይነት ስም ባለው ሰው ነው። ሶ ይሄ መጽሐፍ ካንድልስቲክ ፓተርኖችን በደንብ ገልጿል ተብሎ ይጠበቃል። ስለዚህ እሱን ተጠቅመን እንዴት ካንድልስቲክ ፓተርኖችን ማንበብ እንደምንችል በቀላሉ እንማራለን ማለት ነው። ወደ ማውጫው ስንሄድ እዚህ ጋር እንደምታያቸው ካንድልስቲክ ፓተርኖች እጅግ ብዙ የሆኑ ካንድልስቲክ ፓተርኖች ተቀምጠዋል። እነዚህን እያንዳንዱ ነገር እየገባን የምናይ ይሆናል ማለት ነው። የመጀመሪያው ዘ ኢንገልፒንግ ባር የሚላለ እዚህ ጋር ዶጂ ምናምን የሚላለ ሁሉም ምንድን ናቸው የሚለውን ገብተን እኔ ከመጀመሪያው ስንጀምር ካንድልስቲክ ፓተርን ማለት ትሬድ ስታደርጉ ብዙ አይነት ኮንፍሉዌንሶች ያስፈልጓቸዋል። ለምሳሌ ስትራክቸር ታያላችሁ። ስትራክቸሩን ካያችሁ በኋላ ትሬዱን አትገቡትም። ሌላ ተጨማሪ ሊሆኗችሁ ይሄ ለትሬድ ኢንትሪ የሚሆኗችሁ ሌላ ነገሮችን ትፈልጋላችሁ። ሶ ካንድልስቲክ ፓተርኖች ለዛ ነው የሚጠቅማችሁ። አሁን ምን ያደርጋል ፓተርኑ የሚለውን ለመለየት ትረዱበታላችሁ ማለት ነው። ካንድልስቲክ ፓተርኖችን ከተረዳችሁ ማርኬቱ ሪቨርሳል ላይ ነው ወይስ ደግሞ ኮንቲኒዌሽን ላይ ነው፣ እነዚህ ነገሮችን ለማየት ስለሚጠቅመን ካንድልስቲክ ፓተርኖችን አሴ ኮንፍሉዌንስ እንጠቀምባቸዋለን ማለት ነው። ስለዚህ ስንት አይነት ካንድልስቲክ ፓተርኖች አሉ? በጣም ብዙ በጣም ብዙ። እዚህ መጽሐፍ ላይም ያልተጠቀሱ ይኖራሉ። ብዙ አይነት ካንድልስቲክ ፓተርኖች የየራሳቸው ትርጓሜ ሊሰጣቸው ይችላል። ግን በዋናነት እነዚህን ካወቅን ይበቃናል። እነዚህ ካንድልስቲክ ፓተርኖች ጀስት ስትራክቸራችሁን ተረድታችሁ ስማቸውን መሸምደድ አይጠበቅባችሁ። ስትራክቸራቸውን በደንብ ተረዱትና ይህንን ከተረዳችሁ በኋላ ስም ምናምን ባትይዙም ችግር የለም ማለት ነው። ስለዚህ እስኪ ከመጀመሪያው ፓተርን እንጀምራለን። የመጀመሪያው ካንድልስቲክ ፓተርን እዚህ ጋር የምናየው ዘ ኢንገልፒንግ ባር ካንድልስቲክ ፓተርን የሚባለው ወይም ደግሞ ከመጀመሪያው ሲሆን ቢሪሽ ኢንገልፊንግ ባር ነው። ሁለት አይነት ኢንገልፊንግ ባሮች አሉ። የመጀመሪያው ቢሪሽ ኢንገልፊንግ ባር ነው። ሁለተኛው ቡሊሽ ኢንገልፊንግ ባር ነው። ቢሪሽ ኢንገልፊንግ ባር በሚሆንበት ጊዜ ምንድን ነው የሚለው እንዳስረዳችሁ። ሶ ቢሪሽ ኢንገልፊንግ ባር የሚባለው ፓተርን የሚፈጠረው መቼ ነው? ይህንን አይነት ፓተርን የሚፈጠረው ማርኬቱ አፕ ትሬንድ በነበረበት ሰዓት፣ ቡሊሽ በነበረበት ሰዓት ሲሆን መጨረሻ አካባቢ ላይ እዚህ ጋር የምታዩትን ቡሊሽ ካንድልስቲክ ከፈጠረ በኋላ ሁለተኛ ላይ የሚፈጥረው ካንድልስቲክ ይህንን ሲውጠው ነው። ኢንገልፍ ማድረግ ማለት መዋጥ ማለት ነው። ስለዚህ የመጀመሪያው ቡሊሽ የነበረው ካንድልስቲክ በቢሪሽ ካንድልስቲክ የሚዋጥ ከሆነ ውስጥ ቀርቶ ነገር ግን ትልቅ የሆነ ካንድልስቲክ የምናይ ከሆነ ቢሪሽ ኢንገልፊንግ ባር እንለዋለን። ይሄ ታዲያ ምንን ያመላክተናል? ሞር ላይክሊ ሪቨርሳል ነው ማለት ነው። አፕ ትሬንድ የነበረው እዚህ ጋር የምታያትን ሁለት ፓተርኖች ከፈጠሩ ሞር ላይክሊ ወደ ታች የመውረድ ቻንስ አለው። ስለዚህ ይህንን በምናይበት ጊዜ ቢሪሽ ኢንገልፊንግ ባር ፓተርን እንለዋለን። ምን ሲሆን እዚህ ጋር ያያችኋት ትንሽ የሾርት ቡሊሽ ካንድልስቲክ ከተፈጠረ በኋላ ከዛ በኋላ ግን ትልቅ የሆነ ይህንን ቡሊሽ ካንድልስቲክ መዋጥ የሚችል ትልቅ የሆነ ቢሪሽ ካንድል ከተፈጠረ የነዚህ ፎርሜሽን ምን ይፈጥራል? ቢሪሽ ኢንገልፊንግ ባር። ስለዚህ ማርኬቱ ወደ ላይ እየወጣ የነበረው ወደ ታች የመውረድ ቻንስ እንዳለው በዚህ እንረዳለን። ስለዚህ እዚህ አካባቢ ላይ ትሬድ መግባት እንችላለን፣ ምክንያቱም ይህንን ፓተርን ስላየን ማለት ነው። ሌላኛው ደግሞ ቡሊሽ ኢንገልፊንግ ባር ፓተርን ነው። ይሄ የዚህኛው ተቃራኒ ነው። ይሄ አፕ ትሬንድ በነበረበት ሰዓት ይህንን ፓተርን ስናይ ወደ ታች ይወርዳል ያለው። ቡሊሽ ኢንገልፊንግ ባር በሚሆንበት ጊዜ ግን ሎ ትሬንድ የነበረው ወደ አፕ ትሬንድ ይወጣል። ምክንያቱም አሁን ኢንገልፍ ያደረገው ቡል ማርኬት ነው። የቡሉ ማርኬት ወደ ላይ ለመውጣት ነው። ቢሪሽ ማርኬቱን ኢንገልፍ አድርጎ ውጦት ሪቨርሳል የምንጠብቅበት ፓተርን የሚፈጥረው ማለት ነው ቡሊሽ ኢንገልፊንግ ባር የምንለው። ስለዚህ ሁለተኛ ላይ ያለው ቡሊሽ ኢንገልፊንግ ነው። እሱም የሚሆነው ስሞለር የሆነ ቢሪሽ ቦዲ ካንድልስቲክ ከተፈጠረ በኋላ አዲስ ትልቅና ይህንን የዋጠ በውስጡ ያስቀረ ቡሊሽ ካንድልስቲክ ከተፈጠረ በኋላ ነው ማለት ነው። እንደምታዩት ኦፕኒንግ ፕራይሱ ከታች ነው፣ ከዚህኛው በታች ክሎዚንግ ፕራይሱ ከላይ ነው። ስለዚህ ይሄ ፓተር ምንን ለመፍጠር ያስችላል ብለን እንጠብቀዋለን? ቡሊሽ ሪቨርሳል ኦር ቡሊሽ ኢንገልፊንግ ባር ከፈጠረ በኋላ አፕ ትሬንድ ይሆናል ብለን እንጠብቀዋለን። መጀመሪያ ላይ ወደ ታች እየወረደ ነበረ። እነዚህን ሁለት ፓተርኖች ስናይ ቡሊሽ ኢንገልፊንግ ባር ሲፈጠር
ወደ ላይ ይወጣል ብለን እንጠብቃለን ማለት ነው። ሌላኛው ደግሞ ምንድነው ዶጂ ካንድልስቲክ ፓተርን የሚባላል። ዶጂ ካንድልስቲክ የሚባለው በመጀመሪያ ምንድነው ካንድልስቲኮቹ ኦፕኒንግ እና ክሎዚንግ ፕራይስ ተመሳሳይ ሌቭል ላይ ሲሆኑ ነው። ይሄ ካንድልስቲክ የሚፈጠረው እንደምታዩት ኦልሞስት እኩል ሌቭሎች ላይ ሲፈጠር ማለት ነው። ማርኬቱ ወደ ታች ወረደ ወደ ላይም ወጣ ግን ደግሞ የተከፈተበት ቦታ ላይ ፕራይሱ ተመልሶ ተዘጋ። ስለዚህ ዶጂ ካንድልስቲክ ተፈጠረ ማለት ነው። እቺ ዶጂ ካንድልስቲክ ታዲያ ምንድነው የምታመላክተን? እዚህ ጋር እንደምታዩት ሪቨርሳል ነው ይሄኛው። ለምሳሌ ቡሊሽ ማርኬት ወደ ላይ እየሄደ ስለነበረ እና እቺ ካንድልስቲክ ስትፈጠር ምን ትረዳላችሁ? ቡሊሽ ማርኬት እየተዳከመ እንደሆነ ትረዳላችሁ። ምክንያቱም ወደ ላይም ገፋ ነገር ግን ተመልሶ በቢር ማርኬት ወደ ታች ተገፍቷል። ይሄ ዶጂ ካንድልስቲክ ይፈጥራል። ምን አይነት ካንድልስቲክ ነው ዶጂ ካንድልስቲክ? ኦፕኒንግ እና ክሎዚንግ ፕራይስ ኦልሞስት ሴም ሌቭል ላይ ያለ ካንድልስቲክ ዶጂ ካንድልስቲክ ነው። ሶ ዶጂ ካንድልስቲክ በሚፈጠርበት ሰዓት ተቃራኒ ሌቭል ላይ ወይም ሪቨርሳል ይሄዳል ብለን ማርኬቱን እንደ ኮንፍሉዌንስ መጠቀም እንችላለን። ይሄንን የካንድልስቲክ ፓተርን ማለት ነው። እነዚህ ዶጂ ካንድልስቲኮች በሁለት መልኩ ደግሞ ይከፈላሉ። የመጀመሪያው ዘ ድራገን ፍላይ ዶጂ ፓተርን የሚባለው ነው። ድራገን ፍላይ የሚባለው ምንድነው? ከላይ ያለ ሲሆን ከታች ሳይሆን ከላይ ክሎዚንግ እንዲሁም ኦፕኒንግ ፕራይሱ ከላይ ሲሆን ማለት ነው። እንደምታዩት ምንም አይነት ሃይ የለውም። ዊክ ወይም ደግሞ ሻዶ የምንለው ነገር ከላይ የለውም። ግን ምን አለው? ሎንግ ቴል፣ ሎንግ ሻዶ፣ ሎንግ ዊክ አለው። ይሄ ምን ይፈጥራል? ድራገን ፍላይ ዶጂ which is bullish candlestick የሚፈጥር ማለት ነው። ድራገን ፍላይ ዶጂ ሲሆን ምንድነው እዚህ ጋር የምትረዱት ነገር ከታች ጀምሮ ወደ ላይ ነው የተገፋው። ስለዚህ ምንድነው የምንጠብቀው? ቡል የሆነ ማርኬት እንዲመጣ ነው የምንጠብቀው። እንደምታዩት ከታች ምንም አይነት ቦዲ የለም፣ ነገር ግን ትልቅ የሆነ ሻዶ ፈጥሮልናል። ምክንያቱም ማርኬቱ እዚህ ድረስ መጥቶ ቢሆንም መጀመሪያ ላይ ነገር ግን ወደ ቡሊሽ ተገፍቷል። ይሄ ደግሞ ቡሊሽ ካንድልስቲክን ድራገን ፍላይ ዶጂ የሚባል ቡሊሽ ካንድልስቲክን ይፈጥራል። ኦፕኒንግ እና ክሎዚንግ ፕራይስ ተመሳሳይ የሆነ ሌቭል ላይ ናቸው፣ ግን የት? ከላይ። ከታች ደግሞ የሚመጣ ከሆነ ይሄ ካንድልስቲክ ምንድን ነው የሚባለው? እዚህ ጋር እንመልከተው። ግሬቭስቶን ዶጂ ካንድልስቲክ በሁለት መልኩ ከፍለን አይተናቸዋል ብያቸዋለሁ። የመጀመሪያው ድራገን ፍላይ ዶጂ ካንድልስቲክ ነው። ሁለተኛ ላይ ደግሞ ግሬቭስቶን ዶጂ የምንለው ነው። ሶ የመጀመሪያው ድራገን ፍላይ ከላይ ስለሚበር እንደ ድራገን እሱን በሱ ማሰብ ትችላላችሁ። ግሬቭስቶን የሚባለውን እንደ ግራቪቲ ማሰብ ትችላላችሁ። ስለዚህ ቢሪሽ ካንድልስቲክ ይፈጥራል ማለት ነው። ቢሪሽ ካንድልስቲክ ደግሞ ምንድነው የሚያሳየን? ቢሪሽ ሪቨርሳል ሞስት ላይክሊ ለምሳሌ ወደ ላይ እየወጣ ከሆነ ፕራይሱ ግሬቭስቶን ዶጂ ካንድልስቲክ በሚፈጠርበት ጊዜ ሎንግ ቴይል ከላይ በሚሆንበት ጊዜ ሻዶ ከላይ ሆኖ ክሎዚንግ እና ኦፕኒንግ ፕራይስ ከታች በሚሆንበት ጊዜ ኦልሞስት እኩል በሆነ ሌቭል እንዲህ አይነት ፓተርን ሲፈጠር ግሬቭስቶን ዶጂ ይባላል። ወደ ታች ነው ብለን ለማርኬቱ እንደ ኮንፍሉዌንስ እንጠቀመዋለን። ከዛ ሪቨርሳሉን እንጠብቃለን ወይም ደግሞ ሪትሬስመንቱን እንጠብቃለን። ምክንያቱም ይቺ ካንድልስቲክ የነገረችን መጀመሪያ ወደ ላይ ወጣ፣ ነገር ግን ቢር ማርኬት ስለገባ ቢር ማርኬት ስለሚሆን አሁን ማርኬቱ በደንብ ተገፍቷል። ሶ ምን ይፈጠራል? አሁን ቢሪሽ ሪቨርሳል ኦር ቢሪሽ ሪትሬስመንት ከዚህ በኋላ ትንሽ ልናይ እንችላለን። ሶ እንደዚህ አይነት ነገሮችን ለማየት ነው ካንድልስቲክ ፓተርኖችን የምንጠቀምባቸው ማለት ነው። ሶ ስለ ዶጂ ካንድልስቲክ ፓተርኖች አይተናል። አሁን ደግሞ ሞርኒንግ ስታር የሚባለውን እንወያይበት። ሞርኒንግ ስታር የሚባለው ደግሞ እንደምታዩት ስሪ ካንድልስቲክ ፎርሜሽን የሚፈጥር ሲሆን የመጀመሪያው ብሪሽ ካንድል ነው፣ ቢሪሽ ካንድል ነው። ሁለተኛ ላይ ቡሊሽም ቢሪሽም ሊሆን ይችላል። ሶስተኛ ላይ ደግሞ ቡሊሽ ከተፈጠረ ይሄ ሞርኒንግ ስታር ነው የምንለው። ምክንያቱም ሞርኒንግ ስታር የተባለበት ምክንያት ምንድን ነው? እንደምታዩት መጀመሪያ ላይ ትልቅ የሆነ የቢር ቦዲ ነበር፣ ነገር ግን ሁለተኛ ላይ አነስ ያለ ቦዲ ከተፈጠረ ቡሊሽም ሊሆን ይችላል፣ ቢሪሽም ሊሆን ይችላል። ቀጣዩ ደግሞ ቡሊሽ ካንድል ከተፈጠረ ይሄ የምታዩት ካንድልስቲክ ምን ሆኗል? ማርኬቱ ተዳክሟል። የት ነው የተዳከመው? ልክ ምናልባት ሰፖርት ሌቭል ላይ ሊሆን ይችላል። እዛ ሰፖርት ሌቭል ላይ በምታዩበት እነዚህን ሶስት ካንድልስቲክ ፎርሜሽን በምታዩበት ጊዜ ሞርኒንግ ካንድልስቲኮች ተፈጥረዋል። ሞርኒንግ ስታር የሚባለው ፓተርን ነው። ስለዚህ ቡል ማርኬቱ ከተፈጠረ ይህንን ፓተርን ስናይ ምንድን ነው ኤክስፔክት የምናደርገው? እዚህ ጋር እንደምታዩት ቡሊሽ ሪቨርሳል ኦር ቡሊሽ ማርኬት እንጠብቃለን ማለት ነው። እንደምታዩት መጀመሪያ ላይ ትልቅ የቢሪሽ ካንድል ነበረ፣ ከዛ አነስ ያለ
ስሞል የሆነ ቡሊሽ ካንድል ተፈጠረ ከዛ ደግሞ ትልቅ የሆነ ቡሊሽ ካንድል ተፈጠረ ስለዚህ ይሄንን ምን እንለዋለን ሞርኒንግ ስታር እንለዋለን ይሄን ፓተር ሪቨርሳል እንጠብቃለን ማለት ነው ሌላኛው ደግሞ ምንድነው የዚህኛው ተቃራኒ ሲሆን ኢቨኒንግ ስታር የሚባለው ፓተርን ደግሞ የቀደሙ ተቃራኒ ሲሆን ሞር የሚፈጠረው ሬዚስታንስ ሌቭሎች ላይ ነው ወይም ደግሞ በሰፕላይ ኤንድ ዲማንድ ካሰባችሁት ሰፕላይ ዞን ላይ ማለት ነው ሶ ሰፕላይ ዞን ላይ ይሄ ፓተርን ከተፈጠረ ደግሞ ወደ ታች ቢሪሽ ማርኬት እንጠብቃለን የምናየው የመጀመሪያው ቡሊሽ ካንድል ይሆናል ከዛ በኋላ አነስ ያለ ቢሪሽም ቡሊሽም ሊሆን ይችላል ከዛው ግን ትልቅ የሆነ የቢሪሽ ካንድል ከተፈጠረ ይሄንን 3 ካንድልስቲክ በመፈጠሩ ምክንያት ኢቪኒንግ ስታር ካንድልስቲክ ፓተርን ተፈጥሯል እንላለን የምንጠብቀው ፓተር ቢሪሽ ሪቨርሳል ነው በመታየት አይነት መልኩ ማለት ነው ስለዚህ እነዚህ ፓተርኖች ለዚህ ጠቅሟቸዋል የዚህ ቪዲዮ ፓርት 2 በቀጣይ ለቅላችኋለሁ ይሄ የካንድልስቲክ ፓተርን ክፍል 1 ነው ማለት ነው ለፎሬክስ የሚያስፈልጓችሁ ሁሉም ነገሮች ዲስክሪፕሽን ላይ ማግኘት ይችላልላችሁ ቪዲዮ ከተመቻችሁ ወይም ከተጠቀማችሁ ላይክ ሰብስክራይብ ማድረግ አትርሱ ቻው